ሰላም ፍቅር ጤና ይስጥልኝ ውድ ቻናሌ ቤተሰቦች ከመርጦቹ መራርጬ መርጠምርጡን ይዤላችሁ መጥቻለሁ በዛሬው ቪዲዮ ደግሞ እንዴት የሰማዩን ከለር ወይም የሰማዩ ባክግራውንድ እንዴት እንደምንቀይር ነው የማሳያችሁ እስከ ቪዲዮ ፍጻሜ ከተከታተላችሁኝ ብዙ ነገር እንደምታውቁበት አልጠራጠርም ለቻናሉ አዲስ ከሆናችሁ ሰብስክራይብ በማድረግ ቤተሰብ ይሁኑ ያልኩኝ በቀጥታ ወደ ቪዲዮ አመራችኋለሁ እንግዲህ በመግባያ ላይ እንደነገርኳችሁ የሰማዩን ከለር እንዴት እንደምንቀይር ነው ማሳያችሁ ለዚህም 3 አፕሊኬሽኖች ያስፈልጉናል ከ3ቱ 2ቱን ነግራችሁና አንደኛው ደግሞ በቪዲዮ ፍጻሜ ላይ አሳያችኋለሁ ስለዚህ ቪዲዮን እስከ ፍጻሜው እንድትከታተሉት እየጋበዝኳችሁ በቀጥታ ወደ ቪዲዮ እንሄዳለን ማለት ነው የመጀመሪያው አፕ ሚክስ ይባላል ይሄን አፕ እንግዲህ ፕሌይ ስቶር ላይ አታገኙትም እንዳጋጣሚው ነው ነገር ግን በቴሌግራም ቻናል ላይ ያገኙታል ሊንኩን ዲስክሪፕሽን ላይ አስቀምጣላችኋለሁ በመግባት ዳውንሎድ ማድረግ ትችላላችሁ በቅድሚያ አፑን ከፍቷለን ከዛም ኤዲት ማድረግ የምንፈልገውን ፎቶ እንመርጣለን ከዛም ፎቶውን ካስገባን በኋላ እንደምታዩት ቢውልቲን የሚለውስ ሚክስ ስላይድ ፊልም የተለያዩ ኢንስታንት ፊልም የተባሉ ፊልተሮች አሉ ከዚህ ውስጥ እኛ የምንመርጠው ሮዚ ክላውድ ወይም በርድ ወይም ሙን የፈለጋችሁትን በመምረጥ እንግዲህ የሰማዩን ከለር መቀየር ትችላላችሁ እንደምታዩት ነገር ግን የዚህ አፕ ሳይድ ኢፌክት ደግሞ ፎቶው ወሳኝነት አለው ማለት ነው እንደፈለግነው አሁን እዚህ ጋር ብረሽ ማድረግ አንችልም ኦፓሲቲውን ብቻ ነው የምንቀንሰው እንጂ ሰማዩን በፈለግነው አቅጣጫ ማድረግም አንችልም ስለዚህ ፎቶ ወሳኝነት አለው ማለት ነው እንደምታዩት እዚህ ጋር ብዙም የሚያምር አይነት እንትን አይሰጠንም የተለያዩ የጨረቃ ምስሎች አሉት እንደምታዩት እዚህ ፎቶ ጋር እንግዲህ የሚሄድ ያልኩ ነገር ግን ከዚህ በተሻለ በፈለግነው አማራጭ የምንሰራበት ሌላ ሁለተኛው አፕ ደግሞ ስናፕሲድ ይባላል ይሄም በጣም ምርጥ አፕ ነው እነንም አፕ ስቶር ላይ በነጻ ያገኙታል ስለዚህ ፎቶን በቅድሚያ እናስገባለን ማለት ነው መሳሳይ ፎቶ አስገብተን ሞክረው ይሄንንም ለማድረግ ደብል ኤክስፖዠር የሚለውን በመጫን የሰማዩን ባክግራውንድ እንመርጣለን ማለት ነው የፈለጋችሁትን የሰማይ ፎቶ ከጎግል ላይ ዳውንሎድ ማድረግ ትችላላችሁ አኔ ዳውንሎድ ካረኩት ውስጥ አንዱን መርጬ አስገባለታለሁ ከዛም እንደምታዩት በምፈልጉ አቅጣጫ እናረጋለን ከዛም በመቀጠል የምናደርገው የራይት ምልክቱን እንጫናለን ከዛም ወደ ኋላ በመመለስ ቪው ኤዲት የሚለውን በመጫን ደብል ኤክስፖዠር የሚለውን መርጣለን በቀጣይ ደግሞ እንደምትመለከቱት የልጁን ፎቶ ፊቱን እናወጣለን ማለት ነው ከባክግራውንዱ ላይ እንደምታዩት ብራሽ ያረግን እናጠፋለን ከዛም ከጨረስን በኋላ በመታየት መልኩ የሰማዩን ከለር ቀይረናል ማለት ነው እዚህ ጋር እንግዲህ የፈለጋችሁትን አይነት ባክግራውንድ መጠቀም ትችላላችሁ ነፃ የሆኑ ፎቶዎች አሉ ከጎግል ላይ በማውረድ
መጠቀም ትችላላችሁ ማለት ነው። ሶስተኛ ማራጃችን ደግሞ ላይት ሊፕ ይባላል። ይሄኛው ደግሞ እጅግ በጣም ምርጥ ስካውን ካሳያችሁ ለየት ያለ ብዬ መረጥኩት ይሄንን ነው። ምክንያቱም ማሳያችኋለሁ የነነ ማፕ በነጻ ፕሌይ ስቶር ላይና አፕ ስቶር ላይ ታገኙታላችሁ። እንግዲህ በተመሳሳይ ሁኔታ የመጀመሪያውን ፎቶ እናስገባለን። ከዛም ከታች ብዙ አማራጮች አሉ። ማጂክ ሂል ስካይ የሚለው አለ። የተለያዩ ፊልተሮችም አሉት። እኛም እንፈልገው አሁን ስካይ የሚለው ነው። ስለዚህ ስካይ የሚለውን በመጫን እንመርጣለን የፈለግነውን አይነት ማለት ነው። እዚኛው ደግሞ ትንሽ ለየት የሚያደርገው አሁን ለምሳሌ ይሄኛውን ከመረጥኩ እዛው ላይ በመጫን ከታች የተለያዩ አማራጮች አሉት። ባክግራውንዱን ወደ ጎን ማስጠጋት እንችላለን። የባክግራውንዱንም ኦፓሲቲ መቀየር እንችላለን። እንደምታዩት በምን ያህል መጠን የሚሆን የሚለውን እናንተ ትመርጣላችሁ። ሌላው ደግሞ ባክግራውንዱ ፎቶአችን ላይ ከመጣ ማጥፋት እንችላለን። በቀኝ በኩል እንደምታዩት የላፒስ ምልክት አለች። እሷን በመጫን ማጥፋት እንችላለን ማለት ነው። ፎቶአችንን ከነካብን ከሌሎቹ ለየት የሚያደርገው ይህ ነው። እንግዲህ እንደምታዩት የተለያዩ የሰማይ ኢፌክቶች አሉ። የፈለጋችሁትን መርጣችሁ ማስገባት ትችላላችሁ። እንግዲህ ቤተሰቦች የዛሬው ቪዲዮ ይህን ይመስል ነበር። በሌላ በተመሳሳይ ቪዲዮስ ከመነገናኝ ድረስ ሃስታ ላቪስታ።